በመጀመሪያ ለዚህ ለእግዚአብሔር ክብር ምስጋና ይግባው። ለሰባት አመት ነውና የቤተሰብ ውርስ ነበር በጣም እንከራከርበት ማለት ነው። ነብይ የተከለከላችሁትን ቦታ ተወስዳላችሁ ሲል አሜን ብዬ በእምነት ተቀበልኩኝ። እነዛ ሰዎች በገንዘብ ነበርኛን ቦታውን ለመውሰድ ያልቻሉት ግን ቃል ስለወጣኛ ወስደናል። ደሞ በሚገርም ሁኔታ ግራውንድ ፕላስ 3 እየሰራንበት ነው። ኢየሱስ ጌታ ነው። ሃል ክብር ስጦት ለጌታ። ጌታ ይባረክ። እኔ ብዙ ማውራት አልችልም አፖስትል። ባለፈው ገስታውስ ገብቼ እኛ በፋይናንስ በጣም ችግር ነበረብን። የፋይናንስ ችግር ካሁን በኋላ በእናንተ ቤት አይሰራም ነው ያልከው። ባለቤቴ በቀደም ትንሽ ተናግሯል። ያው ዶክመንተሪ ፊልም በእኛ ይሁን ስለሚሰራ ሰዎች ከዛ ብዙ ነገር መማር ይችላሉ። በኔ እጅ ግን የሆነው ቀባኸኝ፣ የበቀልቅባት ብለ ተቀባሁኝ። ቀባኸኝ በኔ እጅ አንድ ከኤችአይቪ እና ጆሮ የማይሰማ ሰው ብር ፈልጎ መጥቶ ነው ጋር ገዛ እንደረግላቸው ማለት ነው። እኔ ብሩን ሳልሰጣት ልጸልልሽ አልኳት። መናገረችልም እንዲህ በምልክት ተናገረች። ጸለይኩላት፣ ጆሮዋ እዛው ተከፈተ። ሰው ከጎዳና ህይወትን የተነሳውት ልጆችን ተበተነው ምናምን ጫት ውስጥ ውስጥ ነበር። ግን ጸልየልኛል አንተ ህንጻ ተሰራለ የህንጻ ብዙ ሰሰራ አያለው ስትለኝ ያው ስለ እኔ እሺ አሜን አልኩኝ እንጂ መስሎ ማይታይ ነው። ጻየር ለስቴት ውስጥ ምንም በማላቀው ሁኔታ ተጠርቼ ውል ተፈራርሜ ከኔ ስር ብዙ ሰራተኞች አሉ። ምንም ባላማቀው ኮሚሽን አለኝ ለጌታ ክብር ሰጥቶት ይሄን መስክረነት መስክረው ለእግዚአብሔር ክብር ነው። በዚሁ አመት ነው የሆነልኝ ነገሩ። ምንድነው የሆነው? የኔ ቤት መንገድ ዳር ነበርችና መሰራበት ቦታ ይሄ ከቃሊቲ አንስቶ እስከ አቃቂ ድረስ ያለው መንገድ የኔን ቤት አፍርሶ ወደ 2 ሜትር ገደል አርጎት ነበር። አሁን ስራ ከፈተው ቢያንስ ወደ 3 አመት 2 አመት ከመናምን ይሆነኛል። አሁን በዚህ አጋጣሚ ስራ ለመስራትም ተቸገርኩ። የነበረኝንም ሳንቲም በተለያየ ጊዜ ያወጣው ጨረስኩኝ። አሁን አንድ ዘመዴ የሆነ ሳንቲም ዋስሉንልና ወሰድና ወደ ስራ ተመለስ ምናምን አለኝ። እሺ አልኩና ዋስ ሆነልኝ ባጭሩ ማለት ነው። ሲሆንልኝ እሱ ይሄድ ነበርና ከኢትዮጵያ ውጪ ቶሎ ጨራርሶልኝ ፈራርሞ ሁሉንም ከጨረሰ በኋላ በቃ ሄድና ወሰድ አለኝ። ለከ የዛሬ ሳምንት ተመለሰናና ሳንቲሙን ወሰድ አሉኝ። ልክ እሱ መሄዱን ሲያቁ አንሰተን ብሩን ያንተ ቤት መንገድ ላይ ስለሆነ ሰርተ ብሩን መመለስ አይችልም አሉና ከለከሉኝ ብሩን። አሁን ወደ 2 ሜትር ገደል ነው መንገዱ። ያ ገደል ካልተሞላ በረንዳው ለመስራት አይመችም። ያለኝን ሳንቲም ደሞ ከዛ አገኛለሁ ብዬ አጥፋፍቻለሁ በተለያየ መንገድ። እና እየተጨነኩኝ እጸልይ ነበርና ልክ ቁጭ ብዬ አንድ ቀን በረንዳ ላይ ዝም ብዬ ቁጭ ብዬ በረንዳው ራሱ ቤቱ ራሱ እንዲህ ተንጠልጥሎ ነው ያለው። ለመውጣትም ለመግባት ራሱ አይመችም። እና የሆኑ ሲኖች ይመላለሳሉ። ዝም ብዬ ሮጬ ሳናግር በቃ እኔ ዝም ብዬ አምጥቼ ደፋላለሁ ገረጋንት ይሁን አለኝ። በገንዘብ የሚገዛ ነገር ነው። ወደ 8 ሲኖ እያከታተሉ ደፍቶ በረንዳውን ወደ 4 ሜትር እንዲህ አስተካከሉኝ በረንዳ በሬን ማለት ነው። እና ሰው ለመውጣትም ለመግባትም ለስራም ይመቻል። አሁን ቀጠልኩና ደሞ አመድ ነው ገረጋንት ድንጋይ ምናምን ነውና ቀጣይ ደሞ ሲሚንቶ ምናምን ስለ ሲሚንቶ ማሰብ ጀመርኩ። አንድ ሲኖ የሮጣ መጣና በሬ ላይ አቆሞ ሲሚንቶም ይፈልጋል እንዴ እፈልጋለሁ አልኩኝ። በቃ ለድፋላለኝ ገለበጠልኝ በሬ ላይ ካዛ ሲብ በሚገርም ሁኔታ ምንም ስሙን የአስር ሳንቲም ሳላወጣ በሬ በረንዳዬ ተስተካክሎ ወደ ስራ ተመለስኩኝ። እግዚአብሔርን አመስግኑልኝ። ክብር ለእግዚአብሔር ይሁን እና ፈጽሞ ተባርካል። አሜን። ተገናውንልኝ። አሜን። በኢየሱስ ስም